الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. ودنا يتكبراتشو يا بلال تيوب انديو دقمو يا حارون تيوب برغام تكتات هايوش بيالا تشوبات. السلام عليكم ورحمة الله وبركاته. الحمد لله رب العالمين. الله مسكانا يكبو لزيه كان لادر سنجيتا الله سبحانه وتعالى لما نعلن لكرت وكرت ساعات رمضان درسو كميسو منا الله كمي كبلات شو الله هدرقا إن شاء الله يهون قدين دمت ملكاتات شوت كاتا قبي شيخ سيد أحمد مصطفى يقن يعلو لزيه بروغرام يكاتا تاسري تشت بكاتا تاسري تشت يتياك إنا بلس اندي هو دقمو يفتوى تياكي وچون اندي تاكربونا اندي هو دقمو بمي كربو تياكي وشلاي لزيهو غا ملس اندمي ست نو كهودي هم النقراتشو إن شاء الله لذي برنامج فكرنيا هنا استاذاتن كاتجاباتن بمغناتشو الله خير زاتون يكفلاتشو بالله سلم لنا مسكناتشو نودال ان شاء الله كتتا ودا شيخاتن مالاتشو جزاكم الله خير. بسم الله مرحبا. بسم الله والحمد لله والصلاه والسلام على رسول الله الذي انعم على عباده بقدوم هذا الشهر المبارك، ونرجو الله سبحانه وتعالى أن يوفقنا لصيامه وقيامه كما يحب ويرضى وأن يتقبله منا. أكدميا الله سبحانه وتعالى لجل تكبر ور بسلام بطين النتلا درس انجتا على من يوم الله مسقانا يدرس ويال وقنو تشاكشن بيالا تشوبت وقرون باروكم سيتم واندوم الله سبحانه وتعالى لزه يتبارك ور سلا درسن ادلين يا مهناچن ناوكن شكر لن مجلس يقبال شكر من دنو يمتعون انقريا فأقباب وأكبرن مقبل مشاهل مالتنا الله رمضان لن يهدي يجن واندي متع ان يانم رمو لمقبل زججن دي ادرقن ما الزقاجتين وربنا المعنى ومن يوانا سأول قزي من كان يؤمن بالله ولم الآخر فلكل من ضيفه اندالوت እንግዲህ ማክበር አለበት። እንግዲህ ሰው ብቻ አይደለም እንደዚህ አይነት ሙናሰባዎችም ለምሳሌ ረመዳን እንግዲያችን ነው የኡመተል እስላም ማለት ነው። ስለዚህ ረመዳን ሲመጣ እንደለመርን ዝም ብለን አዲ በሆነ መልኩ በባህላዊ መልኩ አይደለም መጾም ያለብን። ረመዳን በሚወደውና በሚፈልገው መልኩ ተቀበለን ስናስተናግደው እሱ ይደሰትልናል። ያኔ እሱ ጭኖ የመጣውን ረድኤትና ትሩፋት እኛ ጋር ያራግፋል ማለት ነው። ስለዚህ ረመዳን እንዴት እንቀበለው የሚለው ረመዳን ሰዎች እንግዲህ እንደተለመደው ረመዳን ሲመጣ ባሁን ጊዜ በተለይ ተቃራኒ ነው የሚታይባቸው ማለት ነው። ለመብላት ለመጠጣት ለመተኛት ለመደሰት ሲዘጋጅ ነው ብዙዎች የሚታዩት ማለት ነው። ረመዳን ከኛ የሚፈልገው ይሄን አይደለም። እንደውም በማንኛውም ጊዜ ከምን በላና ከምን ጠጣው እንድንቀንስ ለአላህ ብለን እንድናራብ እንድንጠማ ነው የሚፈልገው እንጂ እስታንገታችን ድረስ በልተን እንደገና መተኛት ከስላ እንድንሆን አይደለም ማለት ነው። ይሄን ማወቅ አለብን። ያው መደበኛ ስራችንን መስራት መቻል አለብን። ረመዳንም ቢሆን ማን እንቅልፍ ጊዜ ማረግ አለብን። እንቅልፍ የተወሰነ ጊዜ ይሰጣዋል። ሁሉ ነገር ሙበረመጅ መሆን አለበት። እና በዛ መልክ የረመዳን ሀቅ በሚገባ አክብረን የጾመነው እንደሆነ አላህ Subhanahu Wa Ta'ala ከሚወዳቸውና ከሚቀበላቸው ሊያደርገን ይችላል ማለት ነው። ይሄ አንድ ነው። ሁለተኛ ደረጃ ነብዩ አለይሂ ሰላቱ ወሰለም ረመዳን በሚመጣ ጊዜ ከፍተኛ ደስታ ይሰማቸው ነበር አለይሂ ሰላቱ ወሰለም። እና ለራሳቸውም ይደስ በደስታ ይፈነድቁ ነበር። ሷሃቦችንም ያበስሩ ነበር። ምሉ ነበር ጃአኩም ረመዳን ሸህሩ ሙባረክ يتبارك خيراتن هلو ياما الله يهونا تهلاك ورمت تهلاكو فرد الله سيامه سن مصومون الله قدتا عدرقوال كتب عليكم السيام كما كتب على الذين من قبلكم بميلو قالوا مالتنو وسن لكم قيامه اندقنا لليتون دمو بعبادات تمدعكو كما اتشون دي تادرم سن عدرقوال لاتشو البنية مكاينة تلو نبارا مالتنو سلزيه نوم يفلقو ورمضان قزيه አንሁን ያው ቢረባንም ቢጠማንም ቢደክማንም ለአላህ ብለን መጾም ይጠበቅብናል ማለት ነው። ከመብላት ከመጠጣትም ብቻ ሳይሆን መጥፎ ከመናገር መጥፎ ከመሐሰብም ጭምር
በተቻለ መጠን መቆጠብ ይኖርብናል ማለት ነው። ለሊቱን ደግሞ ያፍጥረን ሶላተ ሌሊቱን በተረጋግተን መስገድ አለብን። ከዛም ቁርአን መቅራት አለብን። ሌሎችንም ኸይራቶች አላህ ያወፈቀው ሰው ዘመድ መዘየር ይችላል። በተተራው በኋላ ምስኪኖችን መፍቀር ይችላል። የተለያዩ ዳዕዋዎችን ማድረግ ይችላል። እና የተለያዩ በኸይር ስራዎች ላይ ብቻ መሳሳትፎ ማድረግ አለብን ማለት ነው። በዛ መልክ ወርቃማ ጊዜያችንን በአግባቡ መጠቀም ከቻል አትራፊዎች ልንሆን እንችላለን ማለት ነው። طبعا قدام بانسو تادي حديث لا نبياتنا صلى الله عليه وسلم صحابوچو እንደሚያስደስቷቸው በዚህ رمضان መምጣት እንደሚያብስሯቸው ነው። ነገር ግን በተለምዶው ያው ሰዎች የሚጠቀሙበት እንኳን ደረሰ ለرمضان رمضان مبارك እንዲሁ ሌሎችም ቃላቶች አሉ። ምናልባት እስቲ እኛ ማለት ያለብን ለዑዝ ወይ ደግሞ ስለ አለበት ለንጠነቀቀው ይገባል የሚባሉ ቃላቶች አሉ። والله ليان ده ያካባቢው የራሱ የሆነ ለማሪና ባህል አለው ቋንቋም አለው። ስለዚህ ሰዎች ስሜታቸውን ለመግለጥ ረመዳን መጣ እንኳን ያደረሰን የሚል መልእክት ያዘለ ቃል ሁሉ የተወሰነ ቃል ተሐደዱ አስፈልጊ አይደለም። ያው ረሱል አለይሂ ሰላቱ ወሰለም ጃአኩም ሸህሩ ሙባረክ የሚለውን ቃል ተናግረዋል ማለት ነው። የተባረከው ወር መጣልን እንኳን ደስ አለን። ያው ሰው በየቋንቋው የራሱ የሆነ አገላለጥ አለው ማለት ነው። ስለዚህ እንኳን ያደረሰህም ቢል አልহামዱሊላህ الذي اوصلنا لهذا ማለት ስለሆነ ተመንፈሱ ምንም ተድንም ይርቅ ነገር አይደለም ማለት ነው። ለአላህ ሹክር ነው ኒዓማ በመጣ ቁጥር ሹክራ አድርጉ ብሏል። ሹክሩ ደግሞ አንተ በራስ ቋንቋና በምትችለው ነው የምታደርገው ማለት ነው። ግድ አረበኛ ተናገር ግዲያችን ቃል ብቻ ማለት የለብህም። መንፈሱ ከዲን ጋር የሚስማማስ ከሆነ ድረስ ችግር የለውም። ቋን ያደረሰ ቢልም ሰዎችን በሆነ ባልሆነ ማስደንገጡ ራሱ አስፈልጊ አይደለም ማለት ነው። ምን አለ ኸይር ነገር እንኳን ያወፈቀን ለዚህ ያበቃን ቢባል ምንም ችግር የለውም ማለት ነው። طيب هنا كلمه هنا عند كلمه انا متكمت عندندوچو رمضان كريم የሚለው ምናልባት ከዚህ በፊት የሆነ ሼክ መሐመድ ኢብራሂም ረድ ሰጥቷል እዛ ላይ እስቲ እንዴት ነው እንደዛ አይነት ቃላቶችን መጠቀም? አዎ رمضان كريم የሚለው በዚህ መልክ እንዳለ አልመጣም ከረሱል አለይሂ ሰላቱ ወሰለም። ስለዚህ ረመዳን ከሪም የሚባለው ነብዩ ወሰፉበት ወስፍ ነው። ሸሩ ሙባረክ ነው ያሉት የተባረከ ለሊት خير ሞላበት ማለት። ስለዚህ ከሪምነትም ሊኖረው ይችላል። ግን ሁሉ ጊዜ ከሻሪዑ አንድ ቃል ከመጣ ያንን ቃል ወደ ጎን ተተን በሱ ሌላ መተካቱ አስፈልጊ አይደለም እንዳሉት ማለት ነው። ረመዳን ከሪም በማለት ፈንታ ረመዳን ሸሩ ሙባረክ በሚል መልኩ ብንገልጸው የተሻለ ነው ነው። طيب احسن الله اليكم وجزاكم الله خيرا ወድና ተከበራችሁ የፕሮግራማችን ተከታታዮች ይህ በቀጥታ ስርጭት የሚተላለፍላችሁ ፕሮግራም ነው። በዚህ በቀጥታ ስርጭት ላይ ያላችሁን ጥያቄ ረመዳንን በተመለከተ ማለት ነው በተለይ ጾምን ሲያምን በተመለከተ ያላችሁን የፈትዋ ጥያቄዎችን እንድታቀርቡና እንዲሁ ደግሞ በዚሁ ሼኻችን መልስ እንደሚሰጡበት ነው። ስለዚህ ኢንሻአላህ ጥያቄዎቻችሁን በኮሜንት እንድትተከሙና ጥያቄያችሁን ላኩ። አጥር ባለመልኩ ማለት ነው ሰፋ ሳይል አጥር ባለመልኩ ረመዳንን በተመለከተ ጥያቄዎቻችሁን ማቅረብ ትችላላችሁ። ከአሁን ሰዓት ጀምሮ ኢንሻአላህ ቀጥታ ወደ ሼኻችን መልሳችኋለሁ። የቀረነ ጥብ ካለ አዎ ግዴ ረመዳን የሚለው ነገር ሲነሳ እንደማንኛውም አርካን አልኢስላም ረመዳን ታርካን አልኢስላም አራተኛ ተራ ቁጥር ነው እና ያለው ሹሩጦችና እንዲሁም አርካኖች አዳቦች ይኖሩታል ማለት ነው። እነዚህ ነገሮች ማወቅ ይኖርብናል ማለት ነው። መጀመሪያ ሶም ማለት ምንድነው? ከቋንቋ አኳያ ኢምሳክ ማለት ነው። አንድ ነገር መቆጠብ ማለት ነው። በሸሪዓ ቴክኒካዊ አያያዝ ደግሞ ሲወሰድ ሶም ማለት አልኢምሳኩ አንል ሙፈጥራት ጦምን ከሚያፈርሱ ነገሮች መቆጠብ ማለት ነው። ተመብላት ከመጠጣት ከመገናኘት ከዛም አልፎ ደግሞ እንዲያ መጥፎ ከመናገር መቆጠብ ሶም ይባላል በሸሪዓ ማለት ነው። ይሄ እንደ ትርጉም ማለት ነው። ከዛ በኋላ ረመዳን ያው ፈርድ ነው ምን አርካን الاسلام ነው። ነብዩ አለይሂ ሰላቱ ወሰለም ቡኒ الاسلام على خمس በሚለው ሶሂህ ሐዲስ الاسلام በአምስት ነጥቦች ላይ ነው የተመሰረተው። ሸሃደቲ አላ ኢላሃ ኢላላሁ አንነ መሐመደን ረሱላሁ ወኢቃሚ الصላት ወኢታኢ ዘካት ወሶም ረመዳን ወሐጅ ቤቲላህ الحرام በሚለው ሐዲስ እንደቀረበው መጀመሪያው ያው ሸሃደተይን ነው ላኢላሃ ኢላላሁ አንነ መሐመደን ረሱላሁ። ቀጥሎ ቃሙ ሶላት የሚለው ነው። ፈርድ ሶላትን አምስት ወቅት ሶላትን ጠንቅቆና አስተካክሎ መስገድ። ቀጥሎ ዘካተል ማል አላህ ላስወጀበበት ሰው ማለት ነው።
ተዛ ቀጥሎ ሶም ረመዳን የሚለው ተራ ቁጥር ላይ ይመጣል ማለት ነው። በመጨረሻ ሐጅ በይትላህል ሐራም ለማን ይስተጣ። ስለዚህ የረመዳን ደረጃው ምንድነው ሲባል አርካነል እስላም ነው። ተራ ዋጅብ ወይም ፈርድ የሚባል ብቻ ሳይሆን ያለ እሱ እስላም አይቆምም ከሚባልባቸው ዋና አበይት ነጥቦች ነው ማለት ነው። እና በእነን አውቀን እንግዲህ ረመዳናችንን በሚገባ ጥንቃቄ አድርገን የሚያጋጥሙንም ነገሮች እየጠየቅን እንዳይበላሽብን በሚገባ እንደመከታተል ይኖርብናል ማለት ነው። طيب احسن الله اليكم جزاكم الله خيرا انت ياك ያለሱ ምንድነው አንዳንድ ሰዎች የሆነ ሐዲስ ይወስዱና ረመዳንን ካሳወክ ከእሳት ነጻ ትሆናለህ የሚል የሆነ ሐዲስ አለ ይብለው እሱን እንትን የሚለው አለና ረመዳን መግባቱን ሰዓቱን ለማሳወቅ በዚህ ቀን መጀመሩ በዚህ ሰዓት አሁን ነው ገብቷል እንዴ ነው ቀድሞ ለማሳወቅ የሚጣጣሩ አሉ። በዚህ እስቲ ምን والله هي قدام سلكا ولا سامنت بفيت ويم كور بفيت يونال تقريبا يونا ياو ملكت بجوال تسرايتو نبره ين غداي يمي ملكت نا بزا ملستنا يا امسرت يللو نغر نو ري سويچ بزغي بسميتاوي نت كراساچو تنستو አንዱ ዘምብሎ የመሰለውን ይናገርና ከዛ በኋላ ሌሎች ጓዎች ሁነት መስሏቸው ምንጩን ሳያጣሩ ዘምብሎ ያራግቡታል ማለት ነው። እና ረመዳን የታወቀ እኮ ነው። በአመቱ በካላንደር ተዘግቦ የተቀመጠ ረስሚ ጉዳይ ነው። ምናልባት የጨረቃ መቀደም እናንተ ማለት ያንዲ ቀልዩነት ወደፊት ወደ ኋላ ሊሆን ይችላል። ስለዚህ ለማን ነው የምታሳውቀው? ሁሉ በየጀዋሉ ካላንደር አለው በአሁኑ ጊዜ። ሁሉ ሰው በየቤቱ መቁጠሪያ ወረቀት አለው። ምን ነው የምታሳውቀው? ሻባን ሲያልቅ ረመዳን እንደሚመጣ ያውቃል ሁሉ ሰው። አሁን የመጨረሻው ቀን ዛሬ መሆኑን ነገ መሆኑን ያውቃል ማለት ነው። ስለዚህ ይሄ ተህሲል አልሐሲል ይባላል። ውሃ ቅዳው ሀመልስ ነው። እንዲህ አይነት ነገር የለም። ረመዳን መምጣቱን ቀኑን መንገር ሳይሆን ለረመዳን መዘጋጀቱን ነው። ለረመዳን ተዘጋጁና መዘጋጀትም ማለት ሹርባ፣ ሰምቡሳ፣ አሲር አከማቸው ማለት ሳይሆን ራሳችሁን አጽዱና ከሽርክ ተኒፋቅ ተመጥፎ ባህሪያት ልባችሁን ንጹህ አድርጋችሁ ረመዳንን ለመቀበል መንፈሳችሁን አጽዱ ተብሎ ነው ነው መልእክት መተላለፍ ካለበት መተላለፍ ያለበት እንጂ ያ አላስፈላጊ ነው። መሰረትም የለው ደግሞ ዝም ብሎ ተነስቶ እንደዚህ ይሆናል ማለት አይቻለም። በዲን ላይ ማስረጃ ያስፈልጋል ማለት ነው። እና ያኛው አገላለጽ ትክክል አይደለም። ጃሂሎች የሰሩት ነገር ነው። በትክክል ግን ነብዩ አለይሂ ሰላቱ ወሰለም ረመዳን መጣላችሁ ይሉ እንደነበረ የሐዲስ ተነግሯል ማለት ነው። መምጣቱ ሁሉ ሰው ያውቃል። በአሁኑ ጊዜ ደግሞ በተለያዩ ዘዴዎች ሁሉም ሰው ያውቃል ማለት ነው። ለማወቅ ያልፈለገ ካልሆነ በስተቀር ረመዳን መቼ ነው የሚመጣው ብሎ የሚጠብቅ ሰው የለም ማለት ነው። በገጠር ቢሆን ኖሮ ያው በወትሮ ጊዜ በኋላ ቀር መልኩ አንድ የተወሰነ ሰው ማዕሉማት ያለው ሰው ሌላው ሰው ምንም ማያውቅምና ግንዛቤ ስለሌለው ያ ያስተዋውቅ ይችላል። አሁን ግን ያለው ሁኔታ ግልጽ ስለሆነ ሁሉም ሰው በአለም ዙሪያ ረመዳን መቼ እንደሚጀምር ያቃል። ጨረቃው ካልጎደለ በስተቀር ጨረቃውም ከጎደለ አንድ ቀን ነው የሚቀንሰው ያም ታውቋል ማለት ነው። طيب احسن الله اليكم جزاكم الله خيرا ان شاء الله ጥያቄዎቹ ብዙ አልመጡልንም። ምናልባት ከዚህ በፊት ተተራኩ ጥያቄዎች ካሉ ደግማችሁ ለመላክ መኩሩ። ወድነት ከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁ በቀጥታ ስርጭት ስለ ረመዳንን በተመለከተ ጾምን በተመለከተ ያሉትን ጥያቄዎች ኮሜንት ላይ በማቀረብ እዚሁ ሼኻችን መልስ የሚሰጡበት አጋጣሚ ነው ያለው። ኢንሻአላህ ይሄንን እድል ተጠቅማችሁ ያለውን ጥያቄ ጠይቁ። ከዚህ በፊት ጠይቃችሁ የነበራችሁት ደግሞ ደግማችሁ መልሳችሁ ላኩት፣ ኮሜንቱ ላይ መልሳችሁ ላኩት። ኢንሻአላህ ወደ ተጠየቁት ጥያቄዎቹ አልፋለሁ። ከነበሩት ጥያቄዎች አንዱ ምንድነው ስለ አፍ በተመለከተ ነው። ረመዳንን አስመልክተው ልክ ረመዳን ሊገባ ሲል ብዙ ሰዎች አውፍ በለኝ አውፍ በሉኝ እያለ በአውዲዮም በጽሁፍም በተለያየ አይነት መልኩ በፌስቡክም በዋትስአፕም በተለያየ ሶሻል ሚዲያ ያስተላልፋሉ። ይህን በተመለከተ እስቲ ሸሪዓው ያስቀምጠው ነገር። አዎ ይህ ጥሩ ነው። ቅድም ያው ረመዳንን አቀባበል ማድረግ እሱ በሚወደው መልክ መቀበል መቻል አለብን ከሚለው ጋር ይገናኛል ይሄ ማለት ነው። ሰዎች በተለያዩ ምክንያት በማህበራዊ ህይወት ያው መገፈታተር አለ ማለት ነው። ሆነ ባለው ነገር ይነካካል ሰው እና በትንሽ በትልቁ ቅር የተሰኛኝ ሰው ካለ እስከ ረመዳን እስከሚመጣ መጠበቅም የለበት። ሙስሊም በስተ 3 ቀን በላይ ቂም ይዞ መቆየት የለበትም ተብሏል። በአጋጣሚ አንዳንድ ግጭቶች ያው ከጠንከር ያሉ ይሆኑና በቀላሉ የማይፈቱ ይሆኑና ይሰነብታሉ። ያ ከሆነ ረመዳን ሲመጣ ለረመዳን ክብር ሲባል
እስከ ዛሬ ይዤ የነበረውን ቅሬታ ትቻለሁኝ ማለት ራሱ አላህ የሚወደው ነገር ነው ማለት ነው። ያላህን እንግዲያ በማክበር ስለሆነ እናደረከው አላህ ደግሞ በበኩሉ ያለውን ያንተን ሊተውልህ ይችላል። እዚህ ላይ ግን ለነገነዘበው የሚወደው በተለምዷዊ መልኩ ረመዳን ስለመጣ ብቻ አፉን ንባባል ብሎ እንደው ለይስሙላ በመላስ ማለቱ ብቻ አይደለም ከልብ መሆን አለበት ማለት ነው። ምክንያቱም ሰው በጣም ከባድ የሆነ በደል በድለዋል ያ ነገር ወይ ክብሩን ነክቷል ወይ ዲኑን ነክቷል ወይም ደግሞ ጉዳት አድርሷል በአካሉ ላይ ወይ በገንዘብህ ላይ ያ ሂሳብ ሳይወራረር ዝም ብሎ ለይስሙላ አፉ በለኝ ቢልህ ይሄ ማታለል ነው የሚሆነው ማለት ነው። እቺን አጋጣሚ የፈልገውን ሲዘርፍ ሲገፍ ኑሮ ረመዳን ወጥቷልና አፉ በል ቢልህ ያ አንተ ሂሳብህ ታልተስተካከለ ማለት ነው። ስለዚህ ሹሩጥ ተውባ የሚባለው ነገር መረሳት የለበትም ማለት ነው። ተውባ ማረጉ ጥሩ ነው፣ አፉታ መጠየቁ ጥሩ ነው። ሰዎች እንግዲህ የፈለጉትን የልባቸውን ሲያረጉ ከርመው አፉ በለኝ ይላሉ ለይስሙላ ማለት ነው። አፉ በለኝ በሚል ጊዜ ያኛው ሰው የኢህራጅ ይሆናል ማለት ነው። ከልብ ሳይሆን ያው ሐቁን አሟልቶለት ሳይሆን ዝም ብሎ በትዛዝ ነገር ይመጣል ማለት ነው። ያን ነገር የበለጠ እንደውም ይቆጣል። ያን ሁሉ እንድናርገ እንዲበቀላሉ አፉ በለኝ ትለኛለ ይልና ተፊቱን ያዞራል ማለት ነው። ያን አፉ ይያለው ወርዲ ተራሴ እሱ አፉ አለልኝ ካለ የራሱ ጉዳይ ይልሃል ማለት ነው። ይህ አይነት ያው ቁማር ነው ማለት ነው። ድብብቆሽ በጫወት ነው። እንዲህ አይነት አይደለም አፉታ ማለት። አፉታ ማለት ከልብ ነው። የበደልከው ሰው ካለ የበደልከውን ነገር ግልጽ አድርገህ እንደዛ አድርገህ ያለው እንደብያለው ሂሳብ ካለብህ ሂሳብከን በመስጠት ካሳ ካስፈልገ ካሳ በመስጠት ከዛም ደግሞ የተለያየ ቂሷስም ያስፈልግም ነገር ከሆነ ቂሷ ለቂሷ ዝግጁ መሆን አለበት ነው የሚለው ሸሪዓው ማለት ነው። እነዛን ነገሮች አድርገህ እሱ ደግሞ ተልብህ እንደዛ መሆኑን ሲያቅ አፉ ይላል ሙስሊም ነው ደስ ይለዋል ማለት ነው። እስከዛሬ ከልከለው የነበረውን ሐቁ ይኸው ሐቅ አፉ በለኝ ትለው እንብሚል ሰው የለም ማለት ነው። በእን ያን ሂሳቡን ሳታወራር ዝም ብለህ በደፈነው አፉ በለኝ ብትል ያ ከልብ ስለማይሆን ተቀባይነት አያገኝም። አላህም ደግሞ ከልብህ ካልሆነ በመላስ ስለጠየቅክ ብቻ አይተውህም ማለት ነው። طيب احسن الله اليكم جزاكم الله خيرا اهو ده متو ጥያቄዎች እናልፋለን። አንደኛው አንዷ ጥያቄ እናቴ የብዙ በሽታ ታማሚ ናት ትላለች። 3 አመት ሆኗታል በዚህ ህመም አጾምም ጾም ትታለች ግን ታስፈጥራለች። ሌላ ነገርሳ ምን ማድረግ አለባት ነው እንትለው? አዎ በሽታው እንግዲህ ማትዲን ከሆነ ለወደፊትም ብትቆይ ትድናለችና ቀዷ ማውጣት ትችላለች የሚባልበት ተስፋ ካለ ስትድን ታወጣዋለች ማለት ነው። ማትድን ከሆነ ግን የእለት በእለት ሁልጊዜ ለአንድ ምስኪን ምግብ መስጠት አለባት። ለአንድ ምስኪን የሚበቃ ምግብ ማለት ነው። በዛው ይሸፈንላታል። ሌላ ምንም ነገር አያስፈልግም። አትድንም ተብሎ ተስፋ የማውጣት ሱቀዷ የማውጣት አቅም የላትም ከተባለ ሌላ አማራጭ የለም። ከፋራ ለእያንዳንዱ ቀን ለአንድ ምስኪን ምግብ መስጠት ብቻ ይሆናል ማለት ነው። ምናልባት በዚሁ መልክ ደግሞ ሳትችል ቀርታ ከሞተች ያው ገንዘብም ከለላት አላህ ይመራታል ማለት ነው። ገንዘብ ከለላ ሳይኖራት ሳትከፍል ቀረች ከሞተይ ምንም ችግር የለውም ማለት ነው። በተሰብ ደግሞ እንከፍላለን ካለ ጥሩ ነው። ጀዛሁሙላሁ ኸይር ለነሱም አጅር ያገኛሉ። ተፍቃደኛ ሆኖ እንትን ታዳነችና ቀዷ ለማውጣት አቅም ይያላት ነገበ ተነገወዳ ያያለ የተዘናጋይ ከሆነ ያ ቀዷ ይኖራል ማለት ነው። ስለ ቀዷው ሪበተ ሰፍቃደኛ ከሆነ ያደርጋል። ካልሆነ ደግሞ ገንዘብ ካላት በገንዘቡ ይከፈላል። ይሄ ዲና ቀዷ ማውጣት አቅም አግኝታ ተቀረ ማለት ነው። ህመሙ ሳይለቃት በዛው ያለች ዝም ብላ ከሞተች ግን ያ ቀዷም ከፋራም የለበትም ማለት ነው። طيب احسن الله اليكم جزاكم الله خيرا አንዳንድ ጥያቄዎች ስለ ዘካተል ፍጥር ነው የሚጠይቁት። ገና ረመዳንን ጀምር ላይ ያው ጾም በተመለከተ ነው ቢሆንም ሁለት በተደጋጋሚ ጥያቄዎች መጥቷል። እንዴት ነው ላቅርብ? ዘካተል ፍጥር በተመለከተ አንዷ ዘካተል ፍጥር እንዴት ማውጣት እችላለሁ ነው የምትለው። አንደኛው ደግሞ እኔ ከመጣው 4 አመት ይሆነኛልና የሰው ቤት ነው የምሰራው። ሰላት ኢድ ሰግጄ አላውቅም። እንዲሁ ደግሞ ዘካተል ፍጥርንም ሰጥቼ አላውቅም። ያለሁበት ቤት ስራ ቤት ነው ነው የምትለው። ችግር የለው። እንግዲህ ያው ዘካተል ፊጥር አሁን ስለ ረመዳን መግቢያ ነው እየተናገርን ያለ ነው። ሰው ያው የሚሰማውን ነው የሚጠይቀው እና ከመጣ ምንም አይደለም። ስለዚህ ዘካተል ፊጥር ያልከፈለ ሰው አይሰግጥለትም። መከፈል ያለበት በወቅቱ ነው። እንዳውም ተዒደል ፊ እንተማን ነው ተሶላተል ዒድ በፊት ነው ማለቅ ያለበት የሚመረጠው ሰዓት ማለት ነው።
በሆነ ምክንያት ባለማወቅ በመርሳት ካመለጠው ግን አይቀርም አምልጦኛልና ግዚው አልፏል የሚተውሎ የሚተው አይደለም የብዙ አመትም ቢሆን አስባ መስጠት ይኖርባታል ማለት ነው ያለፈውን አመት ምን ያህል እንደሆነ ሁለተኛ ተያዥ ምን እንደነበር ከዚህ ጋር ማለት እዛው መስራበት ቤት ስለሆነ አዎ ኤድ ማልሰገርኩ ኤድ መስገድ ያው ግዴታ አይደለም በተለለ ሴቶች ግዴታ አይደለም ለወንዶች ዋጅብ ነው ቢባልም ማለት ነው እና ለወንዶችም ቢሆን ፈርድ ነው ማለት አይደለም ፈርዱ የግል ሳይሆን የተናጠል ሳይሆን የጋራ ዋጅብ ነው ማኡመተ ኢስላም እንደ ኡማ መስገድ ያለባቸው ሁሉም ቢተውት ይወነጅላሉ ሻዕር ኢስላም ስለሚጓደል ማለት ነው የተወሰነው ክፍል ከሰገደ ግን ይሄ ዋጅብ አልኪፋያ ነው የሚባለው ማለት ነው የተወሰነው ሰው ከቆመ አይጠየቅምና ሴቶች ደግሞ ምንም ችግር የለም ከተቻለ እነሱ መሳተፋቸው ይፈልጋል በሌላ ሶላት ታሚደረገው ለየት ያለ ነው ማለት ነው ሴቶቹ ደም ያለባቸው እንኳን ሳይቀሩ ወደ ጎን ሆነው ዱዓ ይካፈሉ በረካውን ተብሏልና ከቻለች ብትህር ጥሩ ነው ካልሄደች ግን ምንም ችግር የለውም የሚያስጨንቅ ነገር የለውም طيب احسن الله اليكم جزاكم الله خيرا ليلى طياكي السلام عليكم ورحمه الله وبركاته تنالك صحاي كوطا በኋላ መታጠب ወይም ራስን ለማቀዝቀዝ ተብሎ ከዙሁር በኋላ መታጠب ጾም ያጠፋል ይባላል ይህ እንዴት ነው አያጠፋም ና ጾም ሰውነትን በማጠብ አይጠፋም ማለት ነው አንድ ሰው ሲደክመው ላብስ ያለበው ወይም ደሞ አጥም ሲጠናበት እስካልጠጣ ድረስ የውጭ ሰውነቱን መቀዝቀዝው አብይታጠብ ምንም ችግር የለውም احسن الله اليكم جزاكم الله خيرا ليلى طياكي تراويح صلاه براديو وين بالتلفزيون يميقراون تكتلو مسجد يتشالال وي هزاو ملاصق كهونا ميسجدبت مسجد لمثاله اتقباچن يهوننا صفو انانته بيت غرغدا درس ليمطا يتشالال معناتنو بيتاچو غرغدا درس كمطا بيتاچو صف جبتوال معناتنو اذا بزاون يتالاي كهونا ያው ኢማሙን እየተከታተሉ አብሮ ቢሰግዱ ይችላሉ በመሐከል ግን ክፍተት ካለ ወይ መንገድ ወይም ሌላ ቤቶች ካለ አይሆንም እነሱ ያው ለማዳመጥ ይችላሉ ግን ሶላቱ በመሐከል የሚለየው ነገር ካለ ከመስጂዱ ጋራ ጀማዓ መስጊድ አይችልም ማለት ነው طيب احسن الله اليكم وجزاكم الله خيرا ሌላው ደግሞ አንድ ጠያቂ ከዚሁ ጋር ተያያዥ የሆነ ጥያቄ ነው ስለ ተራዊህ በተመለከተ ማለት ነው አንድ ሰው ተራዊህ ብቻውን መስጊድ ይችላል ስራ ያለብን ሰራተኞች እንዴት እንስገድ ይላል ተራዊህ እንደው በመሰረቱ ብቻ ነው የሚሰገደው እኮ ሰነፎችን ለማሳተፍና ለማነቃቃት ተብሎ እንጂ ሶላተ ሌይል ሁል ጊዜም የረመዳን ብቻ ስራ አይደለም እና ሁል ጊዜም አለ አመት እስከ አመት ድረስ ሶላተ ሌይል የሚባለው አለ ሶላቱ ሌይል መትና اذا خاف احدكم يطلع الفجر فليتر بواحده فانها تطير له ما قر صلى نيالو تمانو ናለሊት እንዲ ሰው ተኢሻ በኋላ የፈልገውን ይሃል ሁለት ያረገ ሰግድ ይችላል መጨረሻ ፈጅር ሲመጣ በአንድ ረካ አይደመድመዋል የሚለው በረመዳን ብቻ አይደለም ሁሉ ጊዜም ያለ ነው ብዙዎቹ ስለማያውቁት ረመዳን ብቻ ይመስላቸዋል ማለት ነው ስለዚህ ይሄ ሶላት ሁሉ ጊዜ ቤትና በግል መሆኑም ይመረጣል እና አፍዶሉ ሶላት الرجل في بيته الا المكتوبه ያ ወንዲ ሶላት በቤቱ መሆኑ ይመረጣል ፈርድ ካልሆነ በስተቀር ፈርድ ለጀማዓ መሄድ ዋጅብ ነው ማለት ነው ስለዚህ ወንዶችም ሆኑ ሴቶች ሁሉ ጊዜም ቢሆን የቻሉትን ያህል ሶላተ ሌይል ለማር ሊኖራቸው ይገባል ቤታቸው መስጊድ ያለባቸው ማለት ነው እና ሰዎች በነብዩ አለይሂ ሰላቱ ወሰለም ካንዲ እስከ 3 ቀን ያህል ነው ለሙከራ በጀማዓ ያሰገዱት ሶላተ ተራዊህ የሚባለውን ሶላተ ሌይል ነው እነሱ ተራዊህ የሚለውን ስም አያውቁትም ነበር በዛ ሳይጭራሹ ነው እና ተዛ በኋላ ግን እየተራዘመ ከሄደ በኡመቱ ላይ ዋጅብ ይሆንበታል ብለው በመፍራት አቋረጡት ማለት ነው። ከተቋረጠ በኋላ ያው ሁላችሁም በየቤታችሁ ስገዱ የሚለውን ማነጋገር ከዚህ ተነስተው ነው። እና ግድዝ መሰብሰብ የለባችሁም እንደ ፈርድ ሶላት በየቤታችሁ መስገዱ እንዳውም ይመረጣል ለኢኽላስም የበለጠ ነው። እንደገና በተሰብንም ልጆችንም ማነቃቃት ይኖርብሃል ማለት ነው። ያ ለዛ ሲባል ቤት መሆኑ ይመረጣል ብለው አስቆሙት ማለት ነው። ከዛ በኋላ አቡበከርም ግዜ በዚህ መልክ ቀጠለ ዑመርም በተወሰነ ግዜ ለተወሰኑ አመታት በዚህ ነገ ቀጠሉና አንድ ቀን ግን ዑመር በረመዳን ለሊት ያው ከተማውን ያስሱ ነበር እንደ ተራሰው ማን ነው ተነቁር ሆነው ያው አንዳንድ ነገሮች ህገወጥ ነገሮች ካሉ አንድ ሰው ጋር ሁለት ሰው ጋር ይሆኑና ይከታተላሉ በየሰፈሩ ይሄዱ ነበር በመስጂዱ አጠገብ ሲያዝው እነሱ ሮንድ ናቸው እነዚህ ሄዱ መስጂዱ ደመቅ ያለ እንቅስቃሴ ያዩ ማለት ነው
እና ከጠጋ ብለው ሲያው ሁሉም ሰው ተበታትኖ በጣም ብዙ ሰው የራሱ በግሉ ይሰግዳል ማለት ነው። ያው በጀማዓት ይስገዱ ስለተባለ ያን ሲያው አንዳንዶቹ ደግሞ ከጓደኛቸው ጋር አንድ ሁለት ሆነው የሚቆሙ አሉ። እና ይሄን ነገር ሲያው አስተዋሉና ይሄ ነገር እኮ ሰዎች መምጣታቸው መስጂድ መከመታቸው አልቀረም። ስለዚህ ተመጡ አይቀር አብረው ቢሰግዱ አይሻለም ወይ? አንዱ ባንዱ ላይ ወስዋስ ተሚሆን ተሚንጫጩ በየታራቸው አንድ ኢማም ተደርጎላቸው ወጥ በሆነ መልኩ ቢሰግዱ አይሻለም ወይ የሚል ሐሳብ መጣላቸው ማለት ነው። ያንን አዩና በነጋታው መግለጫ ሰጡ ማለት ነው። ተለልቁ ሰሃቦችን አማከሩ እንደዚህ ነገር ማረግ እንፈልጋለን። ምክንያቱም ነብዩ ያቋረጡትና የተውት ወደ ፈርድ እንዳይለወጥ ነው። አሁን ግን ወህይ ተቋርጧል አዲስ መመሪያ ፈርድ ነው የሚለው ነገር አይመጣም። ያ የሚያሰጋው ነገር ስለቀረ ሰው ደግሞ የመስጊድ ፍላጎት ካለው መስጊድ መምጣቱም ካልቀረ በህብረት ቢሰግዱ የተሻለ ነው የሚለውን ሁሉም ደገፈው ማለት ነው። ፍላጎቱ ነበረና ያን ሲደግፈው ኡበይ ኢብኑ ካብ የተባለውን ቃሪ ሰይመው በሱ በኩል ስገዱ ጀማዓ ብለው አዘዙ። ሳቸው አልመጡም ምክንያቱም ብዙዎቹ ቆይ ስራ ስለነበራቸው ያወከሉላቸው ሰው ማለት ነው። እንዱም አደረጉ በዛ ጀመረ። ከዛ ቀጥሎ እስካሁን ድረስ ያው በጀማዓ ይሰገዳል ማለት ነው። ይሄ እንግዲህ በጀማዓ የሚሰገደው ሰነፉንም ደካማውንም መቅራትም አይችለውንም ሁሉንም የሚያሳትፍ ስለሆነ ኡመቱ ያወደታል ማለት ነው እንጂ በመሰረቱ በግል ነው መሰገድ የነበረበት። አሁንም ራሱን የቻለና የሚተማመን ሰው ካለ ሶላተ ተራዊህ ለምን አልመጣህም ተብሎ መወቀስም የለበትም። ሶሉ ፊ ቡይቲኩም ለው ነብዩ ፈቅደዋልና ማለት ነው። طيب احسن الله عليكم جزاكم الله خيرا ለላው ደግሞ አንድ ጥያቄ እህቴ 3 አመት ረመዳን አልጾመችም በህመም ምክንያት ያለፈውን ምን ማድረግ አለባት? ያሁኑን ጾም ያበላሽባታል ወይ ማለት ነው? ያሁኑን አያበላሽም። ያለፈው በህመም ምክንያት ከሆነ ወንካነ ምንኩም መሪዶን ወአለ ሰፈር ፈእደቱ ምን አያምን ኡኸር ብሎ አላህ በህመም ላይ ወይም ደግሞ በአድካሚ ጉዞ ላይ የሆነ ሰው በእለቱ በልቶ በሌላ ጊዜ ቀዷ ማውጣት ይችላል ብሎ ፍቃድ ሰጥቷል አላህ። አላህ ፍቃድ የሰጠበት ነገር ወንጀል የለበትም ማለት ነው አሟት እስከሆነ ድረስ። ስለዚህ ቀዷውን ከዛ ወዲህ ተሽሏት ባለፉት ወራቶች መጾም ብትችል ኑሮ ጥሩ ነበር። ካልቻለች ግን ያው እንደማትችል ሆና ያው የመሙ ቅሪት እንዳለ ሆኖ ከሆነ ምንም የለባትም። ቀዷ ለማውጣት ችሎታ ይያላ ሰንፋ ከሆነ ግን ወደፊት ቀዷውን ማውጣት ይኖርባታል። ረመዳን ሲያበቃ ለያንዳንዱ ቀን ለዛኛ ላለፉት ረመዳኖች አንዳንድ ምስኪን ማብላት ከቻለች ታብላ ማለት ነው። በአንዱ ቀን አንድ ምስኪን ያበላች መጾም ትችላለች ማለት ነው። ከለላት ደግሞ ችግር የለም ቀዷውን ብቻ ታውጣ። አንዴ ብዙ አመትም ቢሆን አዎ ምንም ቢሆን ችግር የለውም። ምክንያቱም ከፋራ የሚለው ያው ባዕዱል አራ ነው ሐዲሱ ጠንካራ አይደለም። ሰዎች ይሄንን እየፈሩ ከፋራ ወጅቦብኛል ይያሉ ከፋራውን ታልከፈልኩ ደግሞ ጾሙ ተቀባይነት የለም ይያሉ ጾሙን የሚተውበት ሁኔታ እየታየ ነው በአሁኑ ጊዜ። ስለዚህ የቻለ ሰው ከፋራውን ጨምሮ ይክፈል ነው። ያውም ደግሞ ጤንነቱ ተመልሶለት በስንፍና ቀዷ ማውጣት እየቻለ ካቀረ ማለት ነው። የነነቱ ሳይሟላ ከሆነ እስካሁን ያቆየው ያ ጭራሹን የለበትም። ያ ግን ተሽሎ የነበረ እኔ ሰንፌ ነው እንጂ ማውጣት ይችል ነበር ካለ ግን አሁን መከፈል የሚችል ከሆነ እየከፈለ ይጾም እማይችል ከሆነ ደግሞ ቀዷው ነው ዋናው ቀዷው ማውጣት አለበት ነው። طيب احسن الله عليكم جزاكم الله خيرا ጉድነት ከበራችሁ የፕሮግራማችን ተካታዮች በከታ ስርጭት የሚተላለፍላችሁ የጥያቄና መልስ እንዲሁ ደግሞ የፈትዋ ጥያቄዎቹ የሚቀርቡበት ፕሮግራም ነው። ፕሮግራማችን ላይ ያላችሁን ጥያቄ ወይ ደግሞ የፈትዋ ጥያቄዎችን በኮሜንት መልክ በመጻፍ በመላክ እዚሁ ሼኻችን መልሰቱበታል ማለት ነው። እና ዘግይታችሁ የመጣችሁም ኢንሻአላህ ጥያቄዎቻችሁን በኮሜንት መልክ አሳጥራችሁ ረመዳንን ጾም በተበለከተ እንድትልኩ ከዚሁ ከወዲሁ ልንነግራችሁ እንወዳለን። ኢንሻአላህ ወደ ቀጣዩ ጥያቄ እናልፋለን። ጾም ይዘው ሽቶና ቡኹር ጾም ያፈርሳል ወይ ነው ብትለው? አዎ ሽቶና ቡኹር ጾም ያፈርስም በቀጥታ ግን بعض العلماء ይጠሉታል አለማድረጉ የተሻለ ነው ይላሉ። በተለይ ቡኹር ጭሱ ወደ በሚገባ ጊዜ ይከነክናል ወደ ጉሮሮ ይስማሃል ማለት ነው። እና አካል ያለው ነገር አይደለም ያን ያህል ሙፍጢር ነው ማለት ባያስደፍርም መተው ይመረጣል ማለት ነው። እንደውም በካህ ከሆኑ ሽቶዎች በሚወኑ ጊዜ ባፍንጫህ ሊገቡ ይችላሉ ማለት ነው። አማስፈጠሩን አያስፈጠሩም ግን መተው ይመረጣል። ቀን መተው
ليت ما درك يتشالال مالتهم. طيب أحسن الله إليكم جزاكم الله خيرا. ليلو طياكي دجمو فساش همي بزابت سو صوم انديت التايال يعني مالتهم مزيم بتملكتنا صوم انديت نو فساش همي بالو نقر ياو درجة يتلاقي درجة له ماني يوم فساش اندي هنا التقلتن بتياكي ومالتنا ماني يكوانا بمنعمم هنا باون سو يتقنع انيو مسلوهت بحيل امي واتاو كوانا يا جنابا امي اسو يجيبو مالتنا السو بقهاد تنكاكتو كوانا فساش واتاو ياو طومو يفرسبت هالمالتنا قنين ينت كادر رقدقمو بكت تا كفارا يمت عبتنا كفاراو بوتروكزي باريان اسامو تاتنبر يا كالتا شالا دقمو هلتر بمدداو يالما قوارات مسوم سلسا كان مالتنا يا كالتا شالا سلسا مسكين مابلات يميلو يمتال ያው በግንኝ ነት ከሆነ በመብላት በመጠጣት ከሆነ ግን ከፋራ የለበትም ቀዷውን ያወጣል ግን ቀዷው በወቅቱ እንደተጦመው አይሸፍነውም አጅሩ በጣም ይቀንስበታል ማለት ነው እና ያለ ምክንያት ረመዳንና አፍረሶ ቀን የበላና የጠጣ ሰው አመት እንኳን ቢጦም አይሸፍንለትም ብለዋል ነብዩ አለይሂ ሰላሁ ሰላምና ሆነ ባልሆነ ምክንያት አው ረመዳንን ለእንት ለማዳፈር መሞከር የለብንም ማለት ነው ታቅም በላይ የሆነ ችግር ካልተፈጠረ በስተቀር طيب احسن الله اليكم جزاكم الله خيرا ሌላው ደግሞ ከታው ጥያቄ እዚህ ጋር ጥያቄያችን ጠይቀችው ቁርአን ይዘው ተራዊህ መስገድ እንዴት ይቻላል ይቻላል ነው ቁርአን ይዞ ያው ፈርድ ሶላት ላይ ያሻከላልና አይሆንም ጭራሹን ማለት ነው ተራዊህ ላይ ግን ኢማም ጋር ከሆነ ኢማሙ ይቀራልናል ማዳመጥ ነው ኢዛ ቁራ አልቁርአኑ ፈስተሚዑ ለሁ አንሲቱ ነው ያለው አዳበል እስቲማ ቁርአን መያዙ አስፈልገውም ኢማሙ ሲቀራልን ሌሎቹ ለሐሳባችንን ሰብስበን በኹሹ እሱን ማዳመጥና መከታተል ተደብር ማድረግ ነው ያለብን ማለት ነው እና ምናልባት አንዳንድ ጊዜ ኢማሙ የሚጠብቀው ሰው ሊፈልግ ይችላል ያ የተወሰነ ሰው ይመድብ ናሲ ሰዓት የሚያስተካክለው ሰው ከጎኑ ህፃናቶችም ይሆኑ በደንብ ችሎታ ያለው ሰው መድቦ እሱ ብቻ ይመልስልኝ ብሎ ሾሸራ እንዳይፈጠር በዛ መልኩ ሌላው ሰው ግን ለማዳመጥ ከሆነ ዝም ብሎ ነው ማዳመጥ ያለበት ህፃናቶች ለልምምር ሊያረጉ ይችላሉ እነሱ ውጁብ የለባቸው ሞትሮም ያው ህፃናቶች ቢለማመዱ ችግር የለም ሌላውን እንዳይወሰውሱ ተጠንቅቀው አባቶቻቸው ጎን ሆነው ቢከታተሉ ያ ችግር የለውም ትልልቁ ሰው ግን ማቁርአን ማያዝ ሳይሆን ማዳመጥ ነው የሚፈልግበት ኢዛ ቁራ አልቁርአኑ ፈስተሚዑ ለሁ ነው የተባለው ማለት ነው طيب احسن الله اليكم وجزاكم الله خيرا ወደ ቀጣዩ ጥያቄ سنልፍ አንዳ እህታችን በረመዳን ሁለት ጊዜ ሐይድ ይመጣል በአንደኛው ሐይድ መድኃኒት መጠቀም ይቻላል ወይ ነው በአጠቃላይ ያው ጾምን ለመጾም ብሎ መድኃኒት መጠቀም ነው ይቻላል አባ አንደኛውም ሆነ በሁለተኛው እንግዲህ ለጤንነቷ ጉዳት ማያመጣ መሆኑን አማክራ ሐኪም ባለሙያዎችን ብታረግ ምንም ችግር የለውም ምክንያቱም ደሙ እስከለለ ድረስ ጧሃራ ናት ጧሃራ ከሆነች ደግሞ ያው መጾም ትችላለች ማለት ነው መተው ግን የተሻለ ነው ብዙ ጊዜ ያው የአላህ ሱና ያደረገው ነገር ነውና ያው ተመጣ መጣ ካልመጣ ያው ትጦማለች በሚመጣ ጊዜ ደሞ ቢጓደል ወንጀል የለባትም እሷ ችግር የለውም ኋላ ቀዷን ታወጣለች ነው አይ ኋላ ቀዷ ማውጣቱን ብቻ ነው ከብደኛል ካለች ብታረግ ምንም ችግር የለውም طيب احسن الله اليكم جزاكم الله خيرا ሌላው አንድ ጥያቄ ደግሞ የፍጡር ሰዓት ላይ የተለየ ዱአ አለ ወይ በአረብኛ መሆን አለበት ዱአው አው በፍጡር ጊዜ ያው የሚባለ ዱዓ አለ በሚፈጠርበት ጊዜ ማለት ነው ምክንያቱም ያ አላህ Subhanahu Wa Ta'ala አላህ ብለን ስንራብና ስንጠማ በመንወል ጊዜ በመንበላና በነጠጣ ጊዜ ደስታ ይስማናል ማለት ነው ዲሳኢሚ ፈርሃታን አለ ረሱል ፈርሃቱን እንደ ፈጥረህ ወፈርሃቱን እንደ ሊቃ ረብህ ብለዋል ስለዚህ الحمد لله الذي اللهم لك صمت وعلى رزقك افطرت فاغفر لي ما قدمت وما اخرت بيل يمرط الله معناته ነው ግድ ባረበኛ ወይ ምህን ቃል ማለት ግዴታ አይደለም በሚችለው ላንተ በያፍጥር ያለው ይው ባንተ ርዝቅ ላንተ በየጡም ያለው ባንተ ርዝቅ አፍጥር ያለው ጌታ ይቀርበለኝ ማረኝ ማለት ቢችል ጥሩ ነው የሐዲስ መንፈስ ነውና ማለት ነው አለበለዚያ የፈልገው እንዱአ ባረግ ወቅት አልፊጥር ወቅት አልስቲጃባ ነው ሰው በራሱ ቋንቋም የሚፈልገው ነገር መጠየቅ ይችላል ችግር የለውም طيب
أحسن الله إليكم جزاكم الله خيرا. أنا تياكي دعموت تياكي هون نمت تياكي نو ودنا تكبرات شو تملك شو تشاتشن تياكي وتشاتشون أتربى ما أدرك من البات تياكي وكالت أيك دعمت شو كومنت لا إلا لمس أحمقو أهون دعمو زكي تاتشو لما تاتشو إيه بكت تسرتشت كشيخاتين شيخ سيد أحمد مصطفى جار تياكي فتوات شون ويدعمو يا يتلايو صوم بتملكة عنده دعمو رمضان بتملكت بعدك على إتياك وتشاتون أكرباتش وشيخاتشن ملس ميساتو ببرنامجنا إن شاء الله إيه ننادل بمتكم كومنت لايت إتياك وتشاتون ماسفر تشل الله تو وده كتاي إتياك للف هيد لايا لجسيت كصبحي بفيت بتس أدا يمت هات أبي وقت كليلات مسوم صوم ما يستشل الله تشوينه أو يوم ما قرأت أرقت أني أكوانتش تاهم بوالا يمت أم مالتن كامنتش لا تتبتن باقي زيباي بكاتن نافجر بيوت أبا تشقري لهم لكن دي جنابا سومانو جنابا يعلب بسولة لتقنايتو تمتات أبا فيت فجر بيدرسبت أي قدوم يوم فجر توت أبا والا تاتو تومني كتلال يسوا من دزاونو ديامو ألقوال تاهم بوالا يمت أم مالتن كاوكتش من يتعلب باتلاليتون باتتات أبا مالتنو تتبتو كو يتال تتبتو تشلال ليش معنا طيب أحسن الله إليكم جزاكم الله خيرا للاو تياكي داكمو غلط تنياو تياكي يا أسرا سوست أمت ليج صوم واجب يهون بطال وي أو يهي لهون ملاي هون ممي چل نگر نو مالتنو غري بلوغ يمي بان لگر على أكما الدام مدرس يمي بان لگر على أكما الدام لمدرس يتلا يملك توجهالو ልጆች ደግሞ ህፃናት ያስተዳደግ ደረጃቸው ቀደም ተከተል ነው ሁሉም ልጅ በአንድ ደረጃ አይደለም ያድገው ማለት ነው ስለዛ የከተማ ልጆች በጊዜ በሀብታም ልጆች ለምሳሌ በቅንጦ ላይ የሚያድጉ ሰዎች እስከ በ12ም ሊደርሱ ይችላሉ ማለት ነው ሴቶች በተለይ በ9ም ሊደርሱ ይችላሉ በ9 አመት እድሜዋ ወራዊ ደም ሊጀምር ትችላለች ማለት ነው አንዳንዱ ደግሞ ጎስቋላ በኖሮ ላይ ያሉ የገጠር ልጆች ቶሎ ያድጉም ስለዚህ 15 አመትም ድረስ ምንም ልክ ሳያሳዩ የሚቆዩ አሉ ከዛም በላይ ስለዚህ ይሄ እንድርገቱ ነው ማለት ነው እና አቅማዳም የመድረስ ምልክት ካሳየ በማንኛውም ጊዜ ግድ 15 አመት መጠበቅ የለበትም በ9 አመት ለምሳሌ አንድ ሴት ልጅ ወራባ ካየች ደርሳለች ማለት ነው መጾም ግዴታ ይሆንባታል መስገድም ግዴታ ይሆንባታል ወንዱም ደግሞ በ10 አመት ወይም በ12 አመት ጢሙ ይበቅላል ለምሳሌ በብብትና በፍረት ገላ አካባቢ ጠጉር ይበቅላል ወይም ደግሞ ፍተተ ስጋ ይወጣዋል በስሜት ያ ከሆነ የመድረስ ምልክት ታይቶበታል ማለት ነው ያ ከታየበት ግድ 15 አመት መጠበቅ የለበትም 15 አመት መጠበቅ ያለበት እነዚህ ምልክቶች ሳይገኙ ሲቀሩ ነው ምልክቶቹ ከሌሉ ያ 15 አመት እስከሚደርስ ምንም ግዴታ አይኖርበትም ማለት ነው طيب احسن الله اليكم وجزاكم الله خيرا للاو طياكي بصوم غزي مراق ميبزابط سو من ما ادري قالبته انا مشكر يلا مراق عادي نو مراق بميمتا غزي بليلا غزي سات تصوم اندمتارغو معناه انا سغات بذات نو سويش تفتف يالو بي غزيو وسواس يمطاباچوال انا طبيعي نو الله يم يمطاو نغر نو الله يعززن ما جاء الله عليكم في الدين من حرج استناقي نغر بديناچو عال دنغكم نو يميلو ስለዚህ ምራቅ ተውጭ የምትጠጣው ነገር አይደለም ከዛው ራሱ ጠቢዒየን ከሰውነትህ የሚፈልቅ ነገር ነው ያን ነገር ደግሞ ገባብኝ ያልገባብኝ ብለ መጨነቅ የለብህም ከዛው ከሰውነት ወደ ሰውነት ነው ደም እንደሚሰራጨው ማለት ነው ደማችን በሰውነታችን ይዘዋወራል አይደለም እንደዛው ማለት ነውና ለሱ ምንም እንትን መስጠት የለብንም አዲ ዝም ብለን በሌላው ጊዜ እንደነበረው ምናልባት በአጋጣሚ እንዲያከታ ነገር ያልተለመደ ሊመጣ ይችላል ወፈር ያለ ነገር ድንገት ከመጣ ሱን እንተፋዋለን ማለት ነው ሌላው ግን ገና እንደገና አጣጥመንና እንተፋጥፈን ወደ ውጭ መጥፋት አለብን ይላል መጨነቅ የለብንም አንዳንዶቹ ቃሩራ ይዘው የሚቀመጡአሉ ሶፍት ይዘው የሚቀመጡአሉ 10 ጊዜ ተፈጥፈ ያለ ሰዎችም ይረብሻሉ ወታም አካባቢ ያቆሽሻሉ ይሄ አይነት ለማድ ይሄ ወስዋሰ ሸይጣን ነው አስፈላጊ አይደለም ምራቅ ዝም ብሎ በአጋጣሚ ያፋችን እርጥበት ወደ ጉረሮ እንኳን ቢያልፍም እኛ ሁን ብለን አጠራቅመን እስካልዋጥነው ድረስ ምንም ይጎዳ ነገር የለውም እና በዛ አትረበሹ ነው طيب احسن الله اليكم جزاكم الله خيرا انت ياكي ደግሞ ያكي በአንድ ለሊት ወር ለወር በሙሉ መንየት ይቻላል ወይ ንያው ላይ ተመለከተው አዎ ይሄ ያው ሁለት አይነት አባባል አለ ረመዳን በሚወጣ ጊዜ ያው አንድ ወጥ የሆነ ወር ነውና
ተመጀመሪያ ወሩን በሙሉ ጦማለሁ ይብሎ መነየት ይበቃዋል ወይስ ለእያንዳንዱ ቀን በየለቱ መነየት አለበት በዝርዝር በጅምላ ወይስ በችርቻሮ እንደማለት ማለት ነው? ቢራሳሳ እንዴት ነው የሚለውን አሁን ምናልባት ለመርሳትም እንትን ቢል ለመጠባበቂያ እንዲኖር በሚል የሚለው አሉ። ይሄንን አንዳንዶቹ ይቻላል ችግር ማለት ይኸይር ነገር መነየት ሚከለክለው ነገር የለም ግን ለእያንዳንዱ ቀን ነሶከ መነየት ደግሞ ቸልም ይባል ነገር አይደለም ማለት ነው። መጀመሪያ በጥቅሉ አላህ ደና ካረገኝ ይሄን ጾም ይሄን ወር ጾመዋል የሚለው የሁሉ ሙስሊም ነው ያቆ ነው ያ ማለት እቅድ ማለት ነው። ረመዳን ያለ ምክንያት ባላለው ብሎ የሚያስብ ሰው የለም ሙስሊም ሆኖ ያን ነገር ነይቶታል እኮ መጀመሪያውን ግን ያ ሌላ የዝርዝር ነው ያስፈልጋል ማለት ነው። እና መለም ይበይት ምን ለይሊ አስያም ፈላስያም ለሁ የሚል ሐዲስ መጥቷል ማለት ነው። ከለሊቱ ነገ ጾማለህ የሚለውን እቅድ ያለያዘ ሰው ጾም አይቆጠርለትም የሚል ሐዲስ መጥቷል ማለት ነው። ስለዚህ ይሄ ነው ትክክለኛው ራጅሁ ማለት ነው። በየለሊቱ ሲባል ደግሞ ግድ የተወሰነ ጠባብ ሰዓት አይደለም። መግሪብ ለምሳሌ አዛን ትሎ እናፈጥራለን። ልክ ያፈጠር ነገ ጾማለህ የሚለው በልብህ ካለ ለይተሃል ማለት ነው። ተራው እየሰገረም ትዝታለ ያው ነገ እንደምጾም የታወቀኮ ነው። ጾማ ማስተዋቂያ ማድረግ ደምስ ከድ ማስተዋቂያ መግለጫ መስጠት አያስፈልግም። በልብ ነው ሞያ በልብ ነው ያለ ሀገራችን ገበሬው እንኳን በልባችን ማንኛው ሙስሊም ነገ እንደሚጾም ያቃል ንያ ማለት ይሄ ነው። ባፉ ነውይቱ ሰው መገዲን ብሎ መግለጫ መስጠቱ አስፈልጊ አይደለም። ንያ የሚሉት ብዙ ጊዜ ያ በቃል የሚነገረውን መግለጫውን ነው ያ አይደለም። ያ እንደውም ወደ ቢድ አይወስደናል ማለት ነው። ነብዩ በቃል መግለጫው ጧላሉ እንደምትጾሙ ለሊቱን አቅዳችሁ ወሰናችሁ ደሩ ነው የተባለው ውሳኔው ከማንኛው ሙስሊም ጋር ያለ ስለሆነ በየለሊቱ ሁሉ ጊዜ ነገ ጾማለን የሚለውን አቅደን ማደር አለብን ማለት ነው። ምክንያቱም የፊተኛው በጥቅል የተባለው ረመዳንን በሙሉ ጾማለሁኝ ፍትል ለቱንም ቀኑንም የምትጾም ቢሆን ነበር የሚያካትተው ማለት ነው። እና በማከል ፍጥር እየገባኮ ነው ያፈረሰው እንደ ሶላት ማለት ነው። በዛ ሂሳብ ቢከድ ሶላት ላይ ለምሳሌ አን በቀን አምስት ሶላቶች አሉኝ። ጧት ፈጅር ላይ ተፈጅር እስተ ኢሻ ድረስ ያለውን ሰግዳለሁ ብሎ ቢነይት እና ከዛ በኋላ ዝርዝር ያስፈልግም ቢባል ምን ይባላል? በቂ አይደለም ማለት ነው። ምክንያቱም ፈጅርን ሰግደህ ታሰላምታለህ ሶላት ውጭ ነህ። ዙህር ደግሞ ሲመጣ እንደ አዲስ ነይታለህ። አስር ሲመጣ እንደ አዲስ ነይታለህ። የረመዳንም እያንዳንዱ ቀን በማከሉ ጣልቃ ይለ ለሊት እየገባበት ነው ተቆራርጧል። ያኛው እንዳል አይቀጥልም ነው ያው ማለት ነው። በማከል ስትበላ ፈርሷል አዲስ ደሞ ለአዲሱ ቀን አዲስ ንያ ያስፈልጋል። ንያ ማለት ግን በሐሳብ ነገ ጾማለህ የሚለው ሐሳብ ልብ ውስጥ ካለ ነይተሃል ግድ ነው ተሰው መጋዲን ማለት ግዴታ አይደለም ነው። طيب احسن الله اليكم وجزاكم الله خيرا قطعوا ጥያቄ አንዳንድ ሰዎች ምን አልባ ከንያ ጋር ታይዞ ነው አሁንም ይቀርበ ያለው ጥያቄ ተራዊህ ሰላት ላይ ምን ብለን ነው محرم ያለብን ነው? አሁን ይሄ ብዙ ጊዜ የተለመደ ችግር ነው። ሪሶል ጊዜ ንያ የሚባለውን ሰዎች መግለጫ መስጠት በሚለው ጭንቅላታቸው ውስጥ ገብቷል በሁሉ ሁሉ ነገር ያለ ንያ ያው ስራ ተቀባይነት የለውም ተሚለው ተነስተው بعضو العلماء ያንን በልቡ ያለውን ሐሳቡን ለማረጋጋት በቃሉ መናገር አለበት የሚል ትንታኔ ስለሰጡ ያ ነገር በህብረተሰቡ በጣም ሰርጦ ገብቷል። አሁን ግን ያ መግለጫ መስጠት አይገባም ነውይቱ ሰው መገዲን ነውይቱ ሶሊ ሶላተ ፈጅር ሶላተ ዙህር ብሎ የሚደገመው ዘማ ትክክል አይደለም እሱ አይደለም ንያ የሚባለው። ያንኑ በቃል የምንለው ነገር በልባችን ውስጥ ይኖር ነው ንያ ማለት። ንያ ባጭር አነጋገር የልብ ስራ እንጂ የምላስ የቃል አይደለም ነው ይሄን ልናቅ ይገባል ማለት ነው። እና ምን ሰራውን ስራ ማንኛውም ነገር ለአላህ ብዬ እንደዚህ ሰራለህ የሚለው ልብ ውስጥ ካለ ነይቻለሁኝ ያን ነገር ግን ወደ መግለጫ መለወጥ ያን ይ አይባልም ቢድዓ ማምጣት ይሆናል ማለት ነው። طيب احسن الله اليكم وجزاكم الله خيرا برغت كساعات انصار ሁሉንም ጥያቄዎችን ማስተናገድ አልቻልንም። ኢንሻአላህ ምናልባት በሌላ ፕሮግራም እንገናኝ ይሆናል በአላህ ፍቃድ። ምናልባት መጨረሻ ያላችሁ ወሲያ ካለ ተስተናግዱ። አሁን እንግዲህ በመጨረሻ ረመዳን ፈዳኢሉ ትርፋቱ ማአረጉ በጣም ብዙ ነው። ያን ነገር ማግኘት የሚችለው በስርዓቱ ለጦመ ሰው ነው ማለት ነው። መንሷም ረመዳን ኢማን ወህቲሳበን ወፈረ ለሁ ማ ተቀደመ ሚን ዘንብ ያሉ ረሱል ረመዳንን ከልቡ አጅ መሆኑን አምኖበት እንደገና በመጾም ያጅራ አገኛለሁ ይብሎ አልሐምዱሊላህ ተስፋ አድርጎ የሚጾም ሰው ያለፈው ወንጀሉ ሁሉ ይማርለታል ብለዋል ማለት ነው። እና ችግር የለውም
እኛ የምንችለውን ያህል ጥንቃቄ እናድርግ። ንያችንን በልብ ነው ነገ እንደምንጦም እንደምንሰግድም ማንኛውም ነገር በልባችን ከአቀር ነው ነይተናል። በዛ መልክ እንደገና በመሰራው ስራተ ጌታ አጅራ አገኛለህ የሚል ተስፋ ካለን الله لا يخلف الميعاد ያን ቃላችንን ቃል የገባልን ነገር አይነፍገንም ማለት ነው። በዚህ መልክ መጾም ይኖርብናል ነው። ከዛ ጾም የሚያፈርሱ ነገሮችን ደግሞ ማወቅ አለብን። ቢያንስ መሰረታዊ የሆኑ ነገሮችን የሚበላ ነገር ሁሉ በሙሉ ያፈርሳል፣ የሚጠጣ ነገር ሁሉ ያፈርሳል፣ ግንኙነት ያፈርሳል። ብዙ ጊዜ ግንኙነት እንደሚያፈርስ የማያውቁ ሰዎች አሉ። እና መገናኘት የማያፈርስ መስሏቸው በቀን ግንኙነት የሚያረጉ ሰዎች በየጊዜው ጥያቄ ይመጣው እንዴ አድርጋለሁ ይላሉ ማለት ነው። ይሄን ልናቀው ይገባል። ከምግብ ከመጠጥ በላይ እንደውም ለነጠነቀቀው የሚገባው ግንኙነት ነውና እሱን ሁላችሁም እንድታውቁና እንድትጠነቀቁ አደራ እንላለን። በዚህ መልኩ እንግዲህ በተሟላ መልኩ ከጾም ነው። الله سبحانه وتعالى صومن በጣም ይወዳል። فإنه ليس له مثيل ብለዋል الرسول። صوم ወደ አላህ መቃረብ ለፈለገ ሰው ሱን የመሰለ ፈጣን ጌታ ጋር የሚያገናኝ ኢባዳ የለም ብለዋል። ምክንያቱም ራሱን አቸንፎ ተቆጣጥሮ የራሱን ፍላጎትቶ የጌታን ፍቃድ አስቀድሞ ስለሆነ በቀጥታ ወደ ጌታ ይቀርበናል። ስለዚህ በሐዲስ አልቁርስ አሶሙ ሊ ወአና አይዚ ቢሂ ይላል። ጾም የኔ ነው፣ እኔ ነኝ ምንዳውን መመነዳው። ይሄን ያህል አጅር ታገኛላችሁ። ኩሉ አመል ኢብኒ አደም ለሁ ኢላ ሶም ፈኢነሁ ሊ። ያ አደም ልጅ የሚሰራው ስራ ሁሉ ለራሱ ነው። ቢሰራ ለራሱ ተቃሚ ይሆናል፣ ሳይሰራ ቢቀር ደግሞ ወንጀለኛ ሆኖ ይጠየቃል። ጾም ብቻ ሲቀር፣ ጾም ግን ልዩ ነገር ናት፣ የኔ ናት አለ አላህ ሱብሃነሁ ወተዓላ። እና የዲኡ ጧአመሁ ወሸራበሁ ወሸህወተሁ ሚን አጅሊ። መብላቱን መጠጣቱን መገናኘቱን ለኔ ብሎ የሚተው ሰው ይሄ ለኔ ትልቅ ነገር ነውና ለሱ ደግሞ የሚገባው ምንዳ ምን ያህል እንደሆነ ማልነግራችሁም ይላል። እንዳው ዝም ነው ማረግልህን አጣቃትም ይሉ ነበርና ተቻችን በህፃኖች እንትን ሲሉ እንደዚህ ካረክ ማረግልህን አጣቃትም እንደሚለው አይነት እና ጾም የኔ ነው። የኔ ከሆነ ደግሞ በሱ የምሰጠው ሽልማት እኔ ነኝ የማቀው። በጣም አስደንጋጭ የሆነ ነገር ነው የሚሆነው ማለት ነው። በዛ መልክ እንግዲህ አላህ ሱብሃነሁ ወተዓላ ያግባባን ትክክለኛ ጾም እንድንጾም ነው። ትክክለኛ ጾም ሳንጾም ዝም ብለን ዙፍቃቱ ሙቃያል ባህላዊ የሆነ አካሃድ የምንሄድ ከሆነ ያ አላህ የገባልንን ቃል ስንጠብቅ አይን የምፈልገው አይነት እኮ አይደለም የጦምከው ብሎ ሊጥልብን ይችላል። ለዛ መፍትሄው ምንድነው? ሁልጊዜ በእውቀት ላይ የተመሰረተ መሆን አለበት። መጠየቅ አለብን፣ ማወቅ አለብን፣ አዳቡን ማሟላት አለብን። ከዛም አልፈን ደግሞ መጥፎ ህመት ሁልጊዜም የተከለከለ ነው፣ በጾም ደግሞ የከበደ ነው። ሰውን መሳደብ፣ ያልሆነ ብልግና ቃል መናገር የሁሉ በጦም በጣም ከባድ ነገር ነው ማለት ነው። እነዚህን ነገሮች ሁሉ መቆጠብና ኢዛ ሱምተ ፈሊሱም ሰምዑከ ወበሶሩከ የሚል ሐዲስ አለ ማለት ነው። በምትጾም ጊዜ መብላት መጠጣት መተው ብቻ አይደለም፣ ሁሉም የሰውነት አካላትህ ከመጥፎ ነገር ሁሉ ይራቅ፣ ሁሉም በጾሙ ይሳተፍ ባለው መሰረት አደብ ልንገዛ ይገባል ማለት ነው። አደብ ገዝተን ተስለለመን ከኸይር በቀር ነገር እንዳይወጣን ጥንቃቄ አድርገን ከጾም ነው የሚባለውን ሁሉ ነገር ለማግኘት የምንችለው ማለት ነው። አላህ ሁላችንም ለዛ ይወፍቀን። እንግዲህ ሁላችሁም በተቻለው ያህል ጥንቃቄ አድርጋችሁ እስከ ጾማችሁ ድረስ አላህ ትልቅ ምንዳ እንደሚሰጣችሁ ተስፋ ይደረጋል። አላህ ይወፍቀ الجميع والسلام عليكم ورحمه الله። ከይቅርታ ጋር አንድ ጥያቄ በተደጋጋሚ ጥያቄውን ስለጠየቀ የመጨረሻ ጥያቄ እናስተናግድ። طيب ነገ መንገደኛ ነኝ ይላል፣ ነገር ግን የሚሄደው ባቡርና አውሮፕላን ነው ማፍጠር ይችላል ወይ ነው የሚለው። በተደጋጋሚ ስለጠየቀ ነው። ሌሎቹ ጥያቄዎች ኢንሻአላህ በሌላ ጊዜ እንመለሳለን። ጥሩ። ያው ምንም ችግር የለው። ማን ካና ምንኩም መሪዱና አላ ሰፈር ፈእደስ ምን አያም الاخر ብለ አላህ። ከናንተ በረመዳን ወቅት ጉዘኛ የሆነ ወይም መምተኛ የሆነ ሰው ያ ጉዞው የሚከብደው ከሆነ በጉዞ ላይ ይያለውኝ በጾም ይደክመኛል የሚል ከሆነ ማፍጠር ይፈቀድለታል ማለት ነው። በባቡርም ይሆን በአይሮፕላንም ይሆን አላህ በጥቅሉ ጉዘኛ የሆነ ነው ያለው። ጉዘኛ ከሆንክ ሰበብ አለህ ማለት ነው። ዋናው ግን ጉዞው ተጽዕኖ ያረግብሃል ወይ? አዲ ከሆነው ሁኔታ የተለየ ነገር ያመጣልብሃል ወይ? ይደክመሃል ወይ ከተባለ አሁን ተጽዕኖ ያረግብኛል ካለ ይችላል ማለት ነው። አይ አዲ ዝም ይችላልሁኝ ካለ ደግሞ የሚመረጠው መጾሙ ነው። አንተ ስሙ خير لكم ብሏልና ማለት ነው። طيب احسن الله اليكم وجزاكم الله خيرا ودنا تكبراتكم البرنامجات التغطاتيه ايه بكتا سرچت متراليفلاتكم يتياكي يتياكي نعملس نو انديو دغمو يفتوا تياكيوچون اقرباچو شيخاچن طايقن ازيحو مرسم يساتوبت برنامج نبر ستكتاتلاتكم ينبراچو
inshallah ba Allah fikad la lila gize inshallah bekirbu bezihu anet temesasay program lemegenanyet nasiballen inshallah Allah sakallen ba Allah fikad kezi befit yenebaru tiyaqiyochin malatem awun zagitachu yemetachuna tiyaqochachun yaqerobachu tiyaqochachu yalqarabena mels yalagenye tiyaqiyochin inshallah and lay bemesamseb bemiketelo program lay yemnaqerbilachu yihonal ba Allah fikad izaro programachin yeni mesel neber በመጨረሻ ሼኻችን እዚህ ጥያቄዎቻችሁን ማስተናገድና መልስ መስጠት ፍቃደኛ ስለሆኑ በአላህ ስም እጅግ አድርገን እናመሰግናችኋለን ጀዛኩሙላሁ ኸይራ እናንተም እስካሁን ድረስ ስለተከታተላችሁ አላህ